ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ሽሜ እንዳብራራው እዚህ ጋር ምታዩት ዮናስ ነጋሽ እሱ ነው ሙሉ አልበሬን ያቀናበረልኝ። እዚህ ጋር ምታዩት ዮቤ ነው። ዮቤ ሳቃል ኢንተርቴንመንት ዋና ስራ አስኪያጅ ነው፣ ማናጀሬ ነው። ብዙ ነገር የሙዚቃ ጉዞዬን ከሱ ጋር ነው ያደረኩት። እዚህ ጋር ሀብትሽ አለ፣ ያው ሀብትሽን የማያውቀው የለም። እዛ ዳር ላይ ደግሞ ብዙ ጊዜ ሀገር ውስጥም ከሀገር ውጭም ብዙ ቦታ ዝግጅት ኖሮ ስንሄድ ይዤው የምንሄደው ባንዴ በሉት ዲጄ ነው እና እሱ ነው ያለው። ይህንን አልበም ለመስራት 2 ዓመት ፈጅቶብና በጣም አሪፍ ጊዜ ነው ያሳለፍነው። የሰራነውም በአብዛኛው የሰራነው ደብረ ዘይት ላይ ነው። ምክንያቱም ዮናስ መሰረቱ መቀመጫው ደብረ ዘይት ነው። እዚህም ስቱዲዮ አለው፣ እዚህም እዛም እያለን ግን በአብዛኛው የሰራነው እዛ ነው እና 2 ዓመት ሙሉ እንግዲህ እዛ እየተመላለስን የሰራነው በጣም ደስ የሚል ጊዜ ነው አሳልፈን ለዛሬ ቀን የበቃ ነው እና እዚህ በፊት ያወጣሁት አልበም ዛሬ ነው ነገ የሚለው ያው ማህበራዊ ፍቅር አንድነት ላይ የነበረ ነው የባለፈው አልበም ላይ። አሁንም እነሱን ይዘቶች አለቀቀም፣ ግን ደግሞ ዜማዎች ይቀየራሉ። ከግጥሙ ባሻገር ምንነካቸው አንዳንድ ታሪኮች አሉ፣ እነሱ አሉ። ከዛ በተረፈ እንግዲህ ከሰማሁ በኋላ ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። አዳዲስ ልጆች አሉ፣ ያልሰሩ ልጆች አሉ፣ ግን ደግሞ የሰሩ ልጆች አሉ። ትልልቅ ሙዚቃ የተጫወቱ ሰዎች አሉ። ከባህል ጀምሮ በቀለ አረጋ የተቀሩት አዳዲስ ልጆች ናቸው። ግን ዳግማዊ ትማለች፣ ዳግማዊ ፀሐይ ያለች፣ የተቀሩት ግን አዳዲስ ልጆችን አካትቻለሁ። ከውጭ ሀገር ደግሞ አንድ የአሜሪካን ሀገር ዘፋኝ አለ፣ ማያሚ ውስጥ በጣም ትልቅ ራፐር ነው፣ ኬያቲክ ይባላል። እሱ አለበት፣ ከእሱ ጋርም ሰርተናል። እዛው ቦታውም ላይ ሄደን ሙዚቃውንም የቪዲዮ ክሊፑንም እዛው ነው የሰራ ነው። እነዚህን ያካትቻለሁ በአሁኑ ላይ። እንግዲህ እንደተባለው በጣም ደስ በሚል ሁኔታ ብዙ ልጆች እየመጡ ነው። መጀመሪያም የመጀመሪያውም አልበም ስሰራ ልክ በደንብ ሰው ጋር ሲደርስ ሌሎች ልጆች መውጣት አለባቸው ብዬም አስብ ስለነበረ አሁን መምጣቱና እንደዚህ ተወዳዳሪ ደረጃ ውስጥ መግባታቸው በጣም ነው ደስ የሚለኝ። አሁንም ደግሞ ግን እንደሚባለው ሳይሆን አሁንም ሞር በአብዛኛው ቢመጡ በጣም እፈልጋለሁ፣ እደሰታለሁ። እንደገና ደግሞ ከሌሎቹ በምን ይለያል የተባለው እንግዲህ እኔ የራሴ መንገድ አለኝ የምሰራበት። ብዙ ጊዜ ስቱዲዮ ውስጥ ስንሆን አቀናባሪዎች እኔ የምሰራው የምጠቀምበት የሙዚቃ አይነት ወይም ደግሞ ኢንስትሩመንቱ ብዙ ጊዜ አንዳንድ ራፐሮች ወይ ራፕ የሚሰሩ ልጆች ይከብደናል የሚሉትን አይነት የሙዚቃ አይነት ነው የምጠቀመው እና እሱ ይመስለኛል። እንደገና ደግሞ ትንሽም ዘፍና ነው ራፕ ብቻ አይደለም፣ ደረቅ አይደለም። ይሄ ክሊፖች እንግዲህ ቅድም እንዳልኩት እዚህም ከዚህም ከሀገር ውስጥ ውጭ የሚሰራ ናቸው አሉ። ከስድስት በላይ ክሊፖች እጄ ላይ አሉ። ስለዚህ ልክ አልበሙ ሲወጣ የመጀመሪያው ሳምንት ላይ አንድ፣ የሚቀጥለው ሳምንት ላይ አንድ፣ ስለዚህ በደንብ አድርገን እንይዘዋለን ብዬ እገምታለሁ። እንግዲህ ውጭ የሰራሁት ሰው በጣም ጥሩ ነው። ቅድም እንዳልኩት ጎበዝ ሙዚቀኛ ነው። አሜሪካን ሀገር ውስጥ ማያሚ ውስጥ በጣም የታወቀ ልጅ ነው። ስሙ ኬያቲክ ይባላል። ከእሱ ጋር የሰራሁት እና የልምድ ልውውጡም ደስ ይላል። ያገኘሁትም ልምድ በጣም ደስ ይላል። እንደገና ደግሞ ያየኋቸውም ስቱዲዮዎች አሉ። አሁን ለሳውንዱ ላልከው፣ ለሪከርዲንጉ ላልከው የዲጄ ካሊድን ስቱዲዮ የመጎብኘት እድል አግኝቻለሁ። እዛ ውስጥ ነበርኩኝ። ይሄም ልጅ እዛ ስቱዲዮ ውስጥ የሚሰራ ልጅ ነው፣ በራሱም የሚሰራ ልጅ ነው እና የእነሱን የሪከርዲንግ አኳኋን ሁሉ አይቼዋለሁ።
እሱ ነጭ ዮኒስ አስጨንቀው ነበር እዛውኝ በቃ እንደዚህ አይነት ሶፍትዌር አለ የካልተጫና ይሆንም በቻኑ አቀብ ሂፕ ሆፕ እንዳልከው ሙዚቃውን ትርት ማለት መቻል አለበት ግጥሙም ደግሞ በጆሮ ገብቶ ሬት እንደተጣሰው ግንባሬን የሚያቆማትር ሳይሆን ቀለል ብሎ መተሰማው መሆን አለበት እነሱን ሁሉ ነገር በቻኑ አቀብ ጥሩ አርገ ለመስራት ሞክረናል እንግዲህ ግጥሞቹ ላይ ምን አይነት አገርኛ ዘይቤ አለው አልከው እንግዲህ የመጀመሪያው አልበም ላይ ያሉት አይነት ዘይቤዎች ነው የተከምኩት ምክንያቱም ሂፕ ሆፕ እኛ ሀገር ገና ነው ጥሩ ስም አልተሰጠውም ወይም ደግሞ መስመሩን አልያዘም ብዙ ጊዜ ሂፕ ሆፕ ስንል መጀመሪያ ጭንቅላታችን ውስጥ የኛ ማህበረሰብ ጭንቅላት ውስጥ የሚመጣው ነገር ክብረ ነክ ነው ምክንያቱም የውጭ ሀገሩ ነገር ስለሆነ የምናየው እዛ ሀገር ላይ ያሉት ወይም ደግሞ ከኛ ሀገር ውጭ ያለው የሂፕ ሆፕን የሚሰሩ ሰዎች በአብዛኛው ክብረ ነክ ነገር ላይ ያተኮሩ ናቸው እኛ ጋር ይሄ ነገር የለም ሊኖርም አይችልም መሆንም የለበትም ምክንያቱም አፋችን ላይ ማይጣፍጥም አሁን ያንን ወደዚህ አምጥተን ቀጥታ ከዛ ኮፒ አድርገን እዚህ ፔስት እናርገው ብንል ካለት ጋር እንደመጋጨት ነው በራስ ጊዜ ስለዚህ ስለማይሆን የራሳችንን ቋንቋ ባህልን ሁሉ ነገር ተጠቅመን ነው መስራት የምንፈልገው እንደሱ አይነት ይዘት ነው እዚህኛውም ላይ ያለው ከዛ አይነት ነገር ያፈነገጠ ነገር ሊኖር አይችልም ካለ ግን እቀጣለሁ